باراتوم مأزن لمن أتسمون صحي سالة بكأن كانوا سايج ألالم لمن أتسمون سلام تنشتلين ودي توبيايان يزار سالة بيت سابوش بمال العالم يمتقن يوتون نموش بمولو بلول اكزيابير سمن دمسنا بتاتو عندنا شو كل سلام سرا نروت إنا بالله شو بطلوا ملكامنو غزابير أملاك ولا تشنغرايون. هغراتشني توبيا نهيمانو تاتشن أرثوذكساوي تواهيدون غزابير بشرنا تويتا بكلنا. مبرهان غزيتنا مريم مرجع كالكيرانوا. أيلين يساركان يسمع تاتي كدوسان يملاك تقولوا كالكيران أشوف سف دربيهون اللن. ودي زارست الله بيت سبوج. زاري لمن أتسمم صحي سال بكأن كأنو سايج ألالم بميل رسمت شالو اسكمج الرشاو عبراتشون كويو عبراتوش من اندالون من اندامي كسات ناندي تننا نقرون يسمو تنجي اندانو نقراتشو اللو كان نانتا ميتا بكاو اسكمج الرشاو بتقست متا بكنا فيديوان كود داتشو لايك مادرق لوداج زمرو تشاتشون جدا رس مادرقنا شير مادرقاتشو ناترزو باراتو ما ازن عالم يال لهزي لمن نوم ايساو لمن أتسمم ሳይ ሳለ በቀን ስሙ ማጨድ ያለባችሁን ሳር ክዳን የሚሆነውን በወራቱ አጭዱ ሰብስቡ ለምን አትሰሙ ወገኖቼ ጊዜው ሳለ ጊዜ ሳለ ሳይጨልም ወገብ ሳይጎብጥ እጅ ሳይንቀጠቀጥ ራስ ሳይመለጥ መስማት ተገቢ ነው ለምን አትሰሙ መቅሰፍት ሳይመጣ ጠርጎ ሳይወስደን ከምድረ ገጽ ሳንጠፋ ንስሐ ሳንገባ ሳናልቅ ለምን አትሰሙ جالن سامت فاتي مفلج سوال بمكسفت مرة مترقي مفلج سوال سلزي هنن يما تفلجوك وانا لمن أتسمم ساي سال بكأنك أنو ساي چلالم مسمات تغبينو ساي سال سمو ملقام مادرق بالب باچو مروت بمنشل بجزي ورقزيا بير النمالس مستت بالب بنجزي النست مسوم بالب بنجزي النسو مسألي بالب بنجزي النسألي مسجد بالب بنجزي النسجد لمن أتسمو ما هو المسجد مالكس مسوم ودك زي أبي مملس يالبن جزي لينن لمن تعدائي لما ترجع أك أتنا فران تشبه دبل لمن الدزي ونا لمن أتسمو بس ما تيشال كتل لما بوالا أنو كتل لما اللامو كتعلم برهان كتان بوالا من النادر قال من الشيء جزء لينا تشون بال يهدا تشونه يتجوز تشونه بفضل لقاشوت منجد جزء لادر قل لا تشوش لانه يعني يقدر منجد سلامو بغرية سلام يهد بغر تجوز لادر قوم نانتا بورو بلان سلمت بورو بمكينا سلمت شكر كرو كفضل لقاشون بمركب سلمت يرو بفضل لقاشوت النادر قوم لمن أتسمم صحيح سال بكن كانوا سايج الألم. بمركب يمتغوازو تغوازين وشنا تشون بار. تغوازو يميسفل لجنة دجن ناسن كالي هزا تشون. بتأم أدقين يا يهونا ما أبلي جمت أبا تشونو. ما اللي يالا تشو ما أبلو غرقدا يهونا كترارانا كوكروم تا غزبو يمتا مركبوان يانا قاتنو. كفل لغش رقمو مركبوا باندن يوافا وهاون يزغنش لتاوتا وتجلالج. ما أبلو ياسشن كال يالو كاك لأي ولتا تشتر مامسال. بزي جزي ما أبل يميا واقواتو من دونه تاكلاتو سنك سلالي أزاتو ويمرغمو يمنك ساكشا جزيون الناس ساعتون ياير نبرتون متنبي مايت مكوتاتر مكتاتل سلال چالاتو يهي مالت انت مركبانيوج يميتك موتن سرات يانوانوارنا يمنغد هيدت ستيبون منغدون عبدالاتو هال مالتنو يهي بمهونو بنانتلي عدغنيا حوكات متوال سلزي بزي ساعت من دنو متادر قوت مالتنو نكاح جزيو لمنز تنوو ميلون سالوت يدويتن سالوت بچامس الليه
አቤቱ ለምን ተውከን ተነስ አድነን ታደገን ብላችሁ ማመልከት ያው የግድ የመጨረሻ ስራ ነው። በዚህም ጊዜ ላይ በሆን መርከቧ የታወቀችና የተነጠች ያለች መጸለይ የሚችል ሰው ብልና ጠቢብ ነውና አሁንም ትጉል አለው ከዚህ ቦታ ላይ ያላችሁ። ምክንያቱም መርከቧ የተናወጠች እንደሆነ መስማት ከቻልን እግዚአብሔር አምላክ እኛንም መመለስ የሚችል ልብ እግዚአብሔር አሁን እየቀሰቀሰን እንደሆነ ማወቅ መቻል አለብን ማለት ነው። በመርከብ የምትጓዙ ሰዎች እንደም ካደረጋችሁ በአውሮፕላን የምትሄዱ ሰዎች ምናልባት እንደው ድንገት ላይ አውሮፕላኑ ነዳጅ ቢጨርስ እየበረረ እናም ፓይለቱ ምን ይላችኋል እናንተን? ይሄ አውሮፕላን ነዳጅ ጨርሷል፣ ቀጥታ እየተበቀን ያለው ሞት ነው። ይሄ አውሮፕላን ባህር ላይ ይከስከስ፣ ለንጣ አለት ላይ ይውደቅ፣ ባፉ ወይም ደግሞ ፊት ለፊት ባለው ሽሮ በሚታየው ወደ መሬት ሰምጦ ግማሹ ገብቶ እኛ ነደን እንሙት የምናውቀው የለም። ብቻ ግን ሊከሰከስ ነው ቢላችሁ ምን ትላላችሁ? ምንም አትሉም፣ ወደ እግዚአብሔር ነው የምታቀርቡት። ከዚህ ላይ በገዳም ውስጥ ያለ አንድ መነኩሴ አንድ ባህታዊ አለ እና ይሄ ባህታዊ አሁን በሕይወት ያለ ዓለምን ትቶ የመነነ መነኩሴ ነው። የት ቦታ እንዳለ አልነግራችሁም፣ ምክንያቱም መንግስት አሁን ድረስ ስለሚፈልገው ማለት ነው። ግን የኢትዮጵያ አየር መንገድ አብራሪ ነበርና መንገድ ላይ የገጠመውን አንድ ጊዜ አጫውቶኛል። ይህም ምንድነው ነዳጅ ያልቅበታል አውሮፕላኑ መንገድ ላይ ሆኖ በምን ስህተት እንደተረሳ ብቻ አይታወቅም። ከዛ በኋላ ምን ይላል? እመብርሃንን ነው የተማጸነው። አይ እምነት፣ አይ ጽናት፣ አይ ሃይማኖት፣ በእውነት አሁንም በሕይወተ ሥጋ ያለ ስለሆነ የሰው እግዚአብሔር አምላክ ፍጻሜውን ያሳምርለት፣ የሁላችንም አባት ነውና ጸሎቱ አይለየን እላለሁ። እና ምን የሚል ጸሎት እንደ ጸለይ ታውቃላችሁ? ሰው ፓይለት ሆኖ በሰማይ ላይ እየበረረ ፍጹም የሆነ እምነት፣ አውሮፕላኑ መከስከሱ ሳይሆን የሚታየው የእግዚአብሔር ቸርነቱ የእመብርሃን ምልጃ ፊት ለፊት ተስሎለት የሚመለከት ጽናት ያለው ወጣት አውሮፕላን አብራሪ ኢትዮጵያዊ፣ ያውም ደግሞ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ። ማስደንገጥ አልፈለገም፣ ሁላቸውም እንዲጸልዩ መልእክት ማስተላለፍም አልፈለገም። በልቡ ብቻ አንድ ስለትን ተስሏል። ይህ ስለት ምን እንደሆነ ታውቃላችሁ? እመብርሃን አንድ ህዝብ ሳይጎዳብኝ ምንም ነገር ሳይሆን መሬት ላይ አሳርፍኝ፣ ከፈለግሽ አንቺ ውሃ ሙይበት፣ ከፈለግሽ በመስቀልሽ ባርኪ፣ ብቻ ምንም አድርጊው፣ በቃል ኪዳንሽ አንሳፈሽ፣ በስርም ደግሞ ብሪት የሆነችውን ደመና አምጥተሽም ቢሆን ብቻ አንድ ሰው ሳይጎዳብኝ ሰላማዊ የሆነ የአየር መንገድ ማረፍ እፈልጋለሁ። ይህንን ያደረግሽልኝ እንደሆነ እመብርሃን ከዛሬ ጀምሮ በዓለም ያለውን ተድላ ደስታ ትቼ አንቺን ለመከተል የክርስቶስን አስኬማ ተሸክሜ በራሴ ላይ አድርጌ አንቺን እያመሰገንኩ ለልጅሽ እየተገዘው እየሰገድኩ በገዳም ዘመኔን ሁሉ አሳልፋለሁ ብሎ ስለት ይሳላል። እናም ይህንን አውሮፕላን እየሄደ ከነበረበት ቦታ ላይ ምንም አይነት ጉዳት ሳይደርስበት ነዳጅ አልቆ ዜሮ ሆኖ በሰላም ያርፋል። ከዛን ጊዜ በኋላ ወደ ኢትዮጵያ እስከሚመለስ ጠበቀ። ኢትዮጵያ ከገባ በኋላ የኢትዮጵያ አየር መንገድ መገኘት አልቻለም። ልጁ ቀጥታ የያዘውን እቃ ሳይ እንደያዘ ማለት የለበሰውን ልብስ ይዞ ልብሱን ቀይሮ ሌላ ቆራጣ ልብስ በፔስታል ይዞ ወደ ገዳም ገባ። አሁን ገዳም ውስጥ ነው ያለ፣ ገዳም እያስተዳደረ ማለት ይቻላል። ገዳሙን በደንብ አድርጎ እየሰራው ነው፣ እግዚአብሔርን እያገለገለው ነው። ሳይንሳዊ በሆነው እውቀቱ፣ መንፈሳዊ በሆነ ጥልቅ በሚያውቀው ምስጢር ቤተ ክርስቲያንን ይገዛላታል። አዲያ ስታዩት ዲያቆን ነው፣ ሊቅ ነው። ነገር ግን አንድ ቀን ሲቀድስ ያየው ሰው የለም። ፓይለት ነው፣ አንድ ቀን ፓይለት ነው፣ ኢንጂነር ነው ያለው ሰው የለም። ብቻ ግን ራሱን ደብቆ ተራ አረድ ሆኖ ሲፈልግ ሊቀ አበው፣ ሲፈልግ አርዲት፣ ሲፈልግ ሊቀ አረድ፣ ሲፈልግ መጋቢ የሆነ አበምኔቱና የገዳም መነኮሳት በሰማሩት ስራ ላይ ይኖራል። ይህ የሆነውስ ምንድን ነው ብትሉ፣ ለምን አትሰሙም? ፀሐይ ሳለ በቀን ቀኑን ሳይጭላል ማለት እንደዚህ ሰው መንኩሱ እያልኳችሁ አይደለም። ባላችሁበት ዓለም ሁሉ እንደዚህ ያለ እምነትና ጽናት ይኑራችሁ ይኑረን ልላችሁ ፈልጌ ነው። አያችሁት ወንድሞች፣ አሁን በእርግጠኝነት ትልቅ ነገር ተረድታችኋል። ይህ ሰው ምንም ነገር አላዘም። በወያኔ ጊዜ ስለነበረ ወጥቶ የነበረ በወቅቱ ማደኛ ወጥቶበት ነበረ፣ እግዚአብሔር የተመሰገነ ይሁን። አሁን ግን ይህ ሰው ገዳሙን እያገለገለ ከዛው ፍጹም በሆነ ሃይማኖቱ አለና ጸሎቱ ትርዳን፣ የእሱንም ደግሞ እግዚአብሔር ፍጻሜውን ያሳምርለት። ቅድስናን ክህነትን ይዞ ራስን ደብቆ እውቀትን ፍልስፍናን ታድሎ ራስን ትሁት አድርጎ መኖር ምን አይነት መታደል ነው! ለምን አትሰሙም? ፀሐይ ሳለ በቀን ቀኑ ሳይጭላልም ማለት ስሙ ወገኖቼ፣ እግዚአብሔር ንስሐ እንድንገባ መልካሙን እንድናደርግ እድሜውን ከሰጠን ጸጋውን ካበዛልን እግዚአብሔር በሰጠን መልካም በሆነውና ደግ በሆነው በጎ ስራ ተሰማርተን እግዚአብሔር የሚወደውን ነገር እያደረግን መኖር ሲገባን በዘረኝነት በማይረባ የኃጢአት ሁከት ውስጥ ገብተን ለምን ራሳችን እናስጨንቃለን? ማስጨነቅ የለብንም ራሳችን።
መልካም የሆነውን ነገር ስሩ ለተራበ አብሉ ለተጠማ አጠጡ እንግዳ ተቀበሉ የታረዘ አልብሱ የተቸገሩት ሰዎች ብትችሉ እርዷቸው ባትችሉ ደግሞ መልካም በሆነ አነጋገር ልባቸው ተስፋ እንዲያገኝ አይመሯቸው እንዲለመልም ሰውነታቸው ተስፋ እንዲኖረው አድርጓቸው የታሰረውን እስረኛ እግዚአብሔር ያስፈታ በሉት ማንም ወገን የለውም ተብሎ ባይተዋር የሆነውን ዳደጉን እናት አባት የሌለውን አትተውት ምክንያቱም ይህንን ያደረጋችሁ እንደሆነ እግዚአብሔር አምላክ እናንተን አይተዋችሁ ኃጢአታችሁን ያስተሰርይላችኋል እድሜያችሁ ረጅም ይሆናል ልጆቻችሁ መልካም የሆነ ኑሮ ይኖራሉ በቤታችሁ ያለው ሁከት ሰላም መጥፋት ሁሉ ተወግዶ ሰላም ይሆንላችኋል እግዚአብሔር ሰላማዊ አምላክ ነውና እናንተ ባዘናችሁበት በቸገራችሁ በተጨነቃችሁ ጊዜ ይህ የምታደርጉት መልካም ነገር ስንቅ ሆኖ ይጠብቃችኋል እግዚአብሔር እኮ አንድ ነገር ብሎናል በዚያን ጊዜ ሁከት ትርምስ መከራና እንግልት ይመጣል ማተም ከተሰጣቸው በላይ የሚተርፉ የለም አሉ አንዱ ትልቅ አባት በዚያን ጊዜ ታዲያ ይህ በሚሆንበት ጊዜ የሚድኑት እንደማን ናቸው ከተባለ ስራቸው ነው ድንኳኑ ነው የሚያድናቸው ነው የተባለው ስራ ማለት ምንድን ነው ፎቅ መስራት በአውሮፕላን በብረር ብዙ ገንዘብ ባንክ ቤት ማከማቸት አይደለም መልካም የሚሆነውን ስራ መስራት ብል የማይበለውን ሌባ የማይሰርቀውን ነቀዝ የማይበላሸውን ሰማያዊ ስራ የሚሰሩ ሁሉ ያ ሰማያዊ ስራቸው አይደለም ለምድራዊ በሰማይ ጠበቃ ሆኖ የሚቀመጥ በእግዚአብሔር ፊት በሰማያዊ አምዶ ወርቅ የተጻፈ በሕይወት መዝገብ ውስጥ ያለ ስለሆነ የሚሞተውን ስጋ ሳይቀር የሚጠብቅ ነው ማለት ነው ስለዚህ ያ እንዲሆንልን ነው መልካሙን ነገር እናድርግ ለምን አትሰሙም ፀሐይ ሳለ በቀን ቀኑ ሳይጨላልም ማለት ከመሸ ከጨለመ መቅሰፍት ከመጣ በኋላ እንደ ሰዋትካት በውሃ እየጨፈሩ እኮ መጥፋት ነው ማለት ነው ስለዚህ መከራውን ሁከቱን መረበሹን አንድነት አለመኖሩን አንዱ ባንዱ ላይ መነሳቱን ባይናችን በብረቱ ያየነው ነው ከቤተ ክርስቲያኑ እስከ ቤተ መንግስቱ ድረስ ከመነኮሴው እስከ ጳጳሱ ከመንግስት ሰራተኛው እስከ ግል ሰራተኛው ከነጋዴው እስከ አትራፊው ከሸማቹ እስከ ሻጩ ድረስ ሰላም የለውም ተከራይተው አከራይተው ሁሉም ሰላም የለውም ሁከት የበዛበት ነው ሰላም የለም ሰላም ጠፍቷል ስለዚህ በዚህ ጊዜ እኛ ማድረግ ያለብን ነገር ወደ እግዚአብሔር እንመለስ ነው ይሄ ሁሉ ሰላም የጠፋው በየሁሉ ቤት ሰላም ስለሌለ አንድ ቀን የፈነዳ ጊዜ ሁሉን ነው ማዕበል ሆኖ የሚያጠለቀልቀው ፈንጅ ሆኖ የሚያጠቀው ያ ሆኖ ከመጥፋታችን በፊት ያ ሆኖ መከራውን ከመቅመሳችን በፊት ሁላችን ወደ እግዚአብሔር ተመልሰን በጎውን እየሰራን መልካሙን እያደረግን መኖር መቻል አለብን እግዚአብሔር መልካም የሆነውን ነገር እንድናደርግ ነው የሚታገሰንም እግዚአብሔር ባይኑ ይመለከተናል በቸርነቱ ይጠብቀናል እግዚአብሔር እንዳንወቅሶ መምህራችን ስለሆነ እንደናት እንዳባት ቅዱስ ስላሴ ብለን ስለምናከብረው እሱም እንደናት ስለሚወድ በደላችንን ሳይሆን ከበደላችን ተመልሰን ሰው እንድንሆን ርስቱን እንድንወርስለት ስሙን እንድንቀድስ ይፈልጋል ስለዚህም ይታገሰናል ስለታገሰን ግን እኛ ዝም ብለን ከላይ መናገር ኃጢአትን ገንዘብ ማድረግ ክፋትን መውደድ የለብንም በጥላቻ እንታወር በጥላቻ የሚታወር ሰው ሰላም የለውም ሰውን የሚጠላ ሰው ልቡ ረፍት የለውም እንቅልፍ አይተኛም የሚበላው አይስማም ከፊቱ ወዝ ይጠፋል ፊቱ ጥቅርሻ ጽቁር ይሆናል ሰላማዊ አይደለምማ ሰላም ያላቸው ሰዎች ራቁታቸውን እየሄዱ ፊታቸው ላይ ወዝ ይቀዳል እግዚአብሔር ጸጋውን ያፈስላቸዋል ቅባ መንፈስ ቅዱስን ይሰጣቸዋል እነሱ ናቸው እግዚአብሔርን የለበሱ የሚባሉት እግዚአብሔርን የለበሰ ሰው እግዚአብሔርን ገንዘብ ያደረገ ሰው አይራብም አይጠማም አይራቆትም ምክንያቱም ልብሱ እግዚአብሔር ስለሆነ እናም ለምን አትሰሙም ፀሐይ ሳለ በቀን ቀኑ ሳይጨላልም ማለት መከራ ሁከት መጥቶ እንደ ሰባትካት እያጠፋን ብንጮህ ከንቱ ጩኸት የማይረባ ጩኸት የማይረባ ልቅሶ ነው የሚሆነው በወቅቱ ከሆነ ግን ኃጢአትን ያስተሰርያል የጠቆረን ሰውነት ንጹህ ያደርጋል የጨለማን ሰውነት እንደ በረዶ ነጭ ያደርጋል ብርሃን የሌለውን እንደ ክሰል የጠቆረውን ሰውነታችንን በመንፈስ ቅዱስ ጸጋ ተጎናጽፈን እንደ ፀሐይ እናበራለን ያ እንዲሆንልን ነው ወደ እግዚአብሔር መመለስ መልካሙን መስማትና በጎውን መስራት ያለብን ማለት ነው እግዚአብሔር አምላክ መልካሙን ሰምተን በጎውን ሰርተን መንግስቱን እንድንወርስ መልካም ፈቃዱ ይሁንልን
لزاري ያዘጋጀው ላቹ ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ ይህ አስተማሪ ቪዲዮ ለሁሉም እንዲዳረስ ሼርት አድርጉ ዘንድ በትትና ጠይቃችኋለሁ ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያቆብ ዘልበረዲ ፈጠነ ነበር እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን ደህና ቆዩልኝ አብራችሁኝ ስለቆያችሁ በጣም አመሰግናለሁ እግዚአብሔር አምላክ ክብር ይስጥልኝ የልባችሁን መሻት እየፈጸመ በእድሜና በጸጋ በፍቅርና በረከት በደስታና በተድላ ያኑራችሁ ያኑረን አሜን